ሰላም ውድ የተከበራችሁ የናፍ ኤሌክትሮ ቤተሰቦች እንዴት ናችሁ? ደህና ናችሁ አይደለ? እንግዲህ ያው እንደሚታወቀው ማትሪክ 30 ቀን ቀርቶታል። ወደ 30 የሚጠጋ ቀናቶች አሉት። እንግዲህ በእነዚህ 30 ቀናቶች ውስጥ ብዙ ትልልቅ ነገሮችን አቺቭ ማድረግ የምትችሉበት ጊዜ ነው። ትንሽ አይደለም። ግን ይሄም ሊሆን የሚችለው ታይማችሁን በአግባቡ መጠቀም ብቻችሁ ከሆነ ብቻ ነው። ነገር ግን ታይማችሁን በስራ ማጠቀም ከሆነና በጣም ብዙውን ጊዜ በማይሆን ነገር መታባኩት ከሆነ ትክክል ነው፣ ጊዜ አይበቃችሁ። ስለዚህ ማድረግ የሚገባችሁ ነገሮች መካከል አንዱ ታይማችሁን ማኔጅ የምታደርጉበት መንገድ ማወቅ አለባችሁ። እንግዲህ ከርሱ እንደምትመለከቱት እንዴት ነው በቀን ለ10 ሰዓት ያክል ማንበብ የምንችለው? ትንሽ የሚከብድ ይመስላል አይደለ? የማይቻልም ነገር ይመስላል። ነገር ግን ተመልካቾች፣ ይህን ነገር ለምታዩ በጣም ወሳኝ የሆነና አሪፍ የሆነ ቲፕ ነው። ይህም እንዴት ነው የሚሆነው፣ እንዴት ነው የምታደርጉት የሚለውን አብረን በስፋት እንመለከታለን። እስከዛው ከኔ ጋር ቆዩ። ስለዚህ ማድረግ ከሚገባችሁ ነገሮች መካከል አንዱ በቀን 10 ሰዓት ያክል ለማንበብ የምትፈልጉ ከሆነ 10 ሰዓት ታነባላችሁ፣ 8 ሰዓት ትተኛላችሁ። ኦር ከ8 ሰዓት በላይ ማክሲማም እስከ 8 ሰዓት መተኛቱ ለእናንተም አሪፍ ነው። እንግዲህ ይህን ነገር ከማድረጋችሁ በፊት ማድረግ የሚገባችሁ ሌሎች ቅድመ ነገሮችን እነግራችኋለሁ። እሱም የመጀመሪያው ምንድን ነው፣ በተለይ እንዳታነቡ ከሚያርጓችሁ ብዙ ምክንያቶች መካከል እኔ ላውቀው የምችለው ወይንም ደግሞ ኮመን ሊሆን የሚችለው ጉዳይ ሶሻል ሚዲያ የምትጠቀሙ ከሆነ እነዚህን ሶሻል ሚዲያ ሊያስጠቅሙ የሚችሉ ፕላትፎርም ያላቸውን አፖች ከስልካችሁ ላይ ድሊት ማድረግ መጀመር አለባችሁ። ምክንያቱም ከህይወታችሁ አይበልጥም። አሁን ሊመጣው ካለው ጦርነት ስለማይበልጥ ራሳችሁን በብዙ ነገር ማስታጠቅ ስለሚገባችሁ፣ ራሳችሁን በብዙ አይነት መንገድ ማዘጋጅ ስለሚጠበቅባችሁ እነዚህን ነገሮች ማስወገድ ያን ያክል የሚከብድ ነገር አይደለም። ውጤቱን የምትፈልጉት ከሆነ ስለዚህ ይሄ ቀላል ነገር ነው። በስልካችሁ ላይ ቲክቶክ ካለ፣ ኢንስታግራም ካለ፣ ቴሌግራም ካለ፣ ፌስቡክ ካለ እናንተ የሚያስቸግር ከሆነ ታይማችሁን ዲስትራክት የሚያደርጋችሁ ከሆነ ፕላናችሁን ትንሽ እየበጠበጠ ካስቸገራችሁ እነዚህን ነገሮች ዲሊት በማድረግ የመጀመሪያውን ስቴፕ እንጀምራለን። ስለዚህ ይህ ብቻ አይደለም፣ ሶሻል ሚዲያ ስላልኩ ነው። ሌሎች ነገሮች እንደየግል የሚወሰዱ ነገሮች ሊኖሩ ይችላሉ። በአቅራቢያችሁ የምታደርጓቸው ነገሮች እናንተን በጣም ጊዜያችሁን የሚወስዱ ጊዜያችሁን በጣም ኮንሱም የሚያደርጉ ነገሮችን ከፊት ለፊታችሁ ማስወገድ ይገባችኋል። ይህንን ካረግን በኋላ ነው ወደ ንባቡ ወይንም ደግሞ ስቴፖቹ የምንገባው። በመቀጠል ምንድን ነው የምናደርገው? እንግዲህ ሁላችሁም ጠዋት 2 ሰዓት ላይ ነው ጥናቱን የምትጀምሩት። 12 ሰዓት ላይ ተነስታችሁ ምናምን የሚለውን እኔ ሪኮመንድ አላረግም። ጠዋት 2 ሰዓት ይጀመራል ንባቡ። ጠዋት 2 ሰዓት እስከ 6 ሰዓት በሁለት መንገድ ነው የምንከፋፍለው፣ የከሰዓትና የጠዋት ነው። ጠዋት ከሁለት ሰዓት እስከ 6 ሰዓት ታነባላችሁ። እንግዲህ በዚህ ሰዓት አንዳንድ ሰዎች ፕሮሞዶን ተጠቀሙ የሚሏችሁ ሳይኖሩ አይቀርም። ነገር ግን እኛ በዚህ አይነት ሁኔታ ሪኮመንድ የምናደርጋችሁ ፕሮሞዶ ተጠቀሙ፣ እንደዚህ አይነት የሚባል ቴክኒክ ተጠቀሙ ብለን ሪኮመንድ አናደርግም። ብዙዎቻችን የምንሳሳተው እዚህ ጋር ነው። ለአንድ ሰው የሰራ ቴክኒክ ወይንም ደግሞ አንድ ሰው ውጤታማ የሆነበት ቴክኒክ ለሁሉም ተማሪ ውጤታማ ያደርጋል ማለት አይደለም። ስለዚህ እናንተ በሚመቻችሁ ወይንም ደግሞ ምክንያቱም ፕሮሞዶ ላይ በ25 ደቂቃ ክፍል ወይንም በ25 ደቂቃ ልዩነት ውስጥ ነው ንባቡን የምታከዱት። ይህም የአምስት ደቂቃ እረፍት አለው ይላል። ነገር ግን እኛ ሪኮመንድ የምናደርገው እሱም በራሳችሁ እንድትከፋፍሉ። ለምሳሌ ከሁለት ሰዓት እስከ 6 ሰዓት ስለሆነ የሚነበበው አንዳንዶቻችሁ ቢያንስ የረዥም የማንበብ ችሎታ ሊኖራችሁ ይችላል። በረዥም ጊዜ ውስጥ ነገሮችን የማንበብ ለምሳሌ ከሁለት ሰዓት እስከ 6 ሰዓት ኮንቲኒስ የሆነ ንባብ የምታነቡ ሰዎች ልትኖሩ ይችላላችሁ። መልካም ነው፣ እናንተ እንደሚመቻችሁ ፕሮዳክቲቭ የሚያደርጋችሁን እናንተ ስለምታውቁ። አንዳንዶቻችሁ ደግሞ ከሁለት ሰዓት ወይንም ደግሞ በአንድ ሰዓት ልዩነት ውስጥ ማንበብ የምትፈልጉት ሊሆን ይችላላችሁ። እሱም መልካም ነው። አንዳንዶቻችሁ ደግሞ በ30 ደቂቃ ውስጥ፣ አንዳንዶቻችሁ ደግሞ በ10 ደቂቃ በ25ም እናንተ እንደተመቻችሁ። ዋናው ፖይንት ግን ከ2 ሰዓት እስከ 6 ሰዓት ይሄ ማለት ስሳን ነው 4 ሰዓት ማለት ነው። 4 ሰዓት ሙሉ መነበብ አለበት። በጣም ጥሩ። 4 ሰዓት ሙሉ ካነበባችሁ በኋላ ቀጣይ የሚሆነው ምንድን ነው? 6 ሰዓት ላይ እንደጨረሳችሁ ከ6 ሰዓት እስከ 8 ሰዓት ያለው ጊዜ የእረፍት ጊዜ ነው። 2 ሰዓት ሙሉ የእረፍት ሰዓት አላችሁ። እንግዲህ በዚህ የሁለት ሰዓት ረፍት ጊዜ ከትምህርት ውጭ የሆኑ ነገሮችን ነው የምታደርጉት። ከቤተሰቦቻችሁ ጋር ቺል ማድረግ ይችላል። ያው 6 ሰዓት ላይ የምሳ ሰዓት ነው። ምሳችሁን በልታችሁ የተለያዩ ነገሮች እናንተን አይምሯችሁም ሞር ፍሪ ሊያደርግ የሚችሉ ነገሮችን በማየት በመዝናናት 2 ሰዓት ረፍት ትወስዳላችሁ። ከዛ ሁለተኛው ዙር የጥናት ጊዜ የሚጀምረው ደግሞ ከ8 ሰዓት ነው። እንግዲህ ከ8 ሰዓት እስከ 12 ሰዓት ይሆናል ማለት ነው። ከ8 ሰዓት እስከ 12 ሰዓት 4 ሰዓት አለው በውስጡ። ይሄም ቅድም እንዳልኳችሁ እናንተ በሚመቻችሁ እረፍት አወሳሰድ በመሃል እረፍት ልትወስዱ
አራት ጊዜም አረፍት ይወሰራችሁ ሁለት ጊዜም አንድ ጊዜም ቀጥታውንም የምትፈልጉ ሰዎች ካላችሁ እንደናንተ ፐርሶናሊቲ ይወሰናል። ግን እነዚህ ንባቦች በሚታነቡበት ጊዜ አከባቢያችሁ ላይ በሚገኝ አቀባቢያችሁ በሚገኝ ላይብረሪ ሄዳችሁ ብታነቡ መልካም ነው፣ ሞር ፕሮዳክቲቭ ያደርጋችኋል። ነገር ግን ቤታችሁ መሆናችሁ ማንበብ የሚመቻችሁ ሰዎች ካላችሁ እሱን ማድረጉ አይከፋም፣ እናንተ እንደተመቻችሁ። በሚቀጥለው እንግዲህ ከ8 ሰዓት እስከ 12 ሰዓት ባለው ውስጥ 4 ሰዓት አለ፣ 4 ሰዓት ሙሉ ነው የምታነቡት። እንግዲህ የጧቱ አለ 8 ሰዓት አንድ ላይ። እንግዲህ የቀረው ስንት ሰዓት ነው? 2 ሰዓት ይቀራችኋል፣ 10 ሰዓት ነው ማለት። እቺ 2 ሰዓት በጣም ወሳኛና ቀኑን ሙሉ ስታነቡትን ነገር ዲተርማይን ማድረግ የምችል ጉዳይ ናት። ስለዚህ በዚህ 2 ሰዓት ውስጥ ቀኑን ሙሉ ስታርጉ ስለነበረው ጉዳይ ሪቫይዝ የምታደርጉበት ጊዜ ነው። ከጧት 2 ሰዓት ጀምሮ እስከ 12 ሰዓት ምንድነው ሰሰሩ የነበረው? ምንድነው አንኳር ፖይንቶች ያገኛችሁት? ምንድነው የተረዳችሁት? ምንድነው ያወቃችሁት? የስላይድ ጥያቄዎች ምን ይላሉ? ከነሱ ምንድነው ይገባችሁ? አንደርስታንዲንግያችሁ ቼክ የምታደርጉበት ሰዓት ነው። ስለዚህ 2 ሰዓት ሙሉ ቼክ የማድረግ ጊዜ ነው፣ ሪቫይዝ የምታደርጉበት ጊዜ ነው። ስለዚህ 10 ሰዓት ይሆናል። በእነዚህ 30 ቀኖች ውስጥ በእንደዚህ አይነት መልኩ ጊዜያችሁን በጣም በመጠቀም እነዚህን ነገሮች ስቴፕ ባይ ስቴፕ በማድረግ ጊዜያችሁን በጣም ሴቭ ማድረግ ትችላላችሁ። ስለዚህ ሚቀራችሁን ዩኒቶች ያላነበባችሁትን ዩኒቶች በወረቀት ላይ ወይንም ደግሞ ፕላን በማድረግ ወረቀት ላይ በመጻፍ ለምን ብዙ ተማሪ የሚቸገረው ያነበበው ይመስልና ነገር ግን ሳያነብ ብዙ ነገር ሊገባ ይችላል ወደ ፈተናው። ስለዚህ ማንበብ የምትፈልጓቸውን ዩኒቶች ወይንም ደግሞ በጣም ኮንሰንትሬት አድርጋችሁ ልታነቧቸው የምትፈልጓቸውን ዩኒቶች ለብቻ በማውጣት እነሱ ላይ ጊዜ ሰጣችሁ እንድታነቡ ሪኮመንድ እናደርጋለን። ስለዚህ ይሄ በሚሆንበት ሰዓት ጠናችሁን ወይንም ደግሞ በቀን ምን ያክል እያነበባችሁ እንደሆነ ወይንም ደግሞ እናንተን ማኔጅ እንዲያደርጋችሁ በጣም አሪፍ ከሚባለው ቲክ ቦክስን ብትጠቀሙ መልካም ነው። ይሄም ምንድን ነው? 30 ቀን አላችሁ፣ 30 ቀን ትጽፋላችሁ። በእያንዳንዱ ቀን ውስጥ 2 ቦክስ ታስቀምጣላችሁ። እነዚህ 2 ቦክሶች ስለዚህ የመጀመሪያው ቦክስ ውጤታማ የሆናችሁበትን ቼክ የምታደርጉበት ነው። ስለዚህ በዛሬው ዕለት ለምሳሌ በጣም አንብባችሁና በጣም ውጤታማ ከሆናችሁ ወይንም ደግሞ እናንተ ካሰባችሁት ፕላን በላይ በጣም ከሄዳችሁ ከ100% በዚህኛው ቦክስ ውስጥ ውጤታማነታችሁን ቢያንስ 90% ሰጥታላችሁ። ያልተጠቀማችሁት ደግሞ ብዙም ያ 100% ብዙ ሰው ላይሆን ስለሚችል 10% አደርጋላችሁ። በእንደዚህ አይነት መልኩ ምን ያቀኑን እየተጠቀማችሁና እየተጠቀማችሁ አለመሆኑን ቼክ ስለምታደርጉ ቲክ ቦክስ በጣም ይጠቅማችኋል። እንደዚህ በማድረግ ታይማችሁን ማኔጅ ማድረግ ትችላላችሁ። እንግዲህ መልካም እድል ለሁላችሁም። ጠንክራችሁ በርታችሁ አንብቡ። በአንደርስታንዲንግ ሊቭል ሁሉን ነገር ለማወቅ ሞክሩ። ይህንን ካደረጋችሁ በፈተናው ሰዓት ደግሞ እያንዳንዱን ነገር ዋናው የማትሪክ ጥያቄ ምን ያክል ታስታውሳላችሁ፣ ምን ያክል ነው አንደርስታንድ የምታደርጉ ቼክ ለማድረግ ስለሆነ በሰዓቱ እያንዳንዱን ነገር ለማስተዋልና ለማስታወስ ከእናንተ የሚጠበቀውን ነገር ለማድረግ ሁሉ እንድትጥሩ በዚሁ ሰዓት እንጠይቃችኋለን። ከእኛ ጋር ስለቆያችሁ እናመሰግናለን። ሰላሙ ነው።